አርሷ አደሩ ከአመት አመት ጀምበር ወጣስ ከመትጠልቅ ድረስ ለድካም ጁን ሳይሰጥ ፀሐይና ቁሩ ሳይበግረው ሞፈሩን ከቀንበሩ አስማምቶ ባረሰው መሬት ላይ ባገኘው ምርት ከራሱ አልፎ የህዝቡን ህልውና ያስቀጥላል። ገበሬነት ድርብርብ ጀግንነት የሁሉም ሰው እውነት አገር ተሸክሞ የማይደክም ጉልበት የሚባለውም ለዚህ ነው። የአርሶ አደሩ ትጋት በዚህ ብቻ ተገድቦ የሚቀር አይደለም። ይልቁንስ ሳይማር የተማረ ትውልድ ለመፍጠር ጉልበቱንና ገንዘቡንም ጭምር ሳይሰስት ይሰጣል እንጂ። በሰሜን ሸዋ ዞን በረህት ወረዳ በ07 ቀበሌ የፉራ አንደኛ ደረጃ ትምህርት ቤትን በ1997 ዓመተ ምህረት ያስጀመሩት አርሶ አደርም ይህንን እውነት ያረጋግጣሉ። ህዝቡ ግልፍ ብሎት ልጁም አዋቂውም ሴቱም ወንዱም መሃይም ስለሆነ ማመልከቻ እንኳን ሚጽፍ የለም። ስለዚህ አሁን በጣም ህዝቡ ስለተቆጨ ይሄን ትምርት ቤት በራሱ ግዜ ያለምንም ትዛዝ ያለምንም ሁኔታ ህዝቡ በራሱ ተቆጣጥሮ ይሄን ትምርት ቤት ድንበሩን ንዶ በ1996 ዓመት ጀምሮ በ1997 ዓመተ ምህረት ትምርት ቤት ተጀምሯል። ላለፉት 16 አመታትም አርሶ አደሩ ከግብርና ስራው ኩል እንዲህ ባለው መልኩ በየአመቱ በራሱ ገንዘብና ጉልበት ትምርት ቤቱ ሳይዘጋ ፍሬ እንዳፈራ እንዲቀጥል ያደረገ ይሁን እንጂ ከመንግስት የሚደረገው ድጋፍ ግን ዚግባ የማይባል እንደሆነ ከ2010 ዓመተ ምህረት ጀምሮ እስካሁን ጊዜ ድረስ በርዕሰ መምህርነት ያገለገለ የሚገኘው አደባባይ ታከለ ያስረዳል። ማህበረሰቡ አንድም ነገር ተስፋ ሳይቆርጥ ነገጧት ያልፈናል መንግስት ይሄን ነገር ያስተባብርልናል በሚል ጥያቄውን ያቀረበ ጎን ለጎን እየሰራ ነው ያለው። ዛሬ ላይም እንደ ሀገር በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት ትምህርት ቢቋረጥም ነገን ተስፋ በማድረግ እንደቀደሙት አመታት ሁሉ አሁንም ትምርት ቤቱን እየጠገኑና ያደሱ ይገኛሉ። ምክንያታቸው ደግሞ ወደፊት የተሻለው ጊዜ ለሀገሪቱ እስከሚመጣ ድረስ እንደ ሀገር ያለው ችግር በመንግስት ብቻ የሚቀረፍ አለመሆኑን በመገንዘባቸው ነው። አሁን ይሄን የተሰራው በደህና ጊዜ የተሰራው እንዳይወድቅ እንደዚሁ መቼም እንግዲህ እየሰራን መንግስትን እንለማመጥ መንግስትን ለምን እየሰራን መጪም ክረምት ነው ሳይወድቅ ተወዲሁ እናቃ ነውና እየሰራን እንለምን በሚል ነው። በዚህ ዙሪያ አሁን ጉጉት አለን። ምናልባት እንግዲህ መንግስት ደህና ይሁንልን መንግስት ካለ ጥቅሙንም አናጣም የሚለው ምኞቱ አለኝ። እንደ ሀገር ያለውን ችግር እንገነዘባለን። የማህበረሰቡ ችግሩን ያቀርባል። ማህበረሰቡ ችግሩን ያቀርበ ግን መንግስት ቶና ብሎ ስራዎችን አላቆመም። ጥያቄውን ያቀርባል፣ በጎን ይሰራል። ጥያቄያችን እንዲሰማ አሁንም እየሰራን ያለ ነው። ቀጣይም እንቀጥላለን። ችግሩ በመንግስት ብቻ የሚፈታ አለመሆኑን የተገነዘበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያን ተራድኦ ኮሚሽንም ከሌሎች አጋር ድርጅቶች ጋር በጋራ በመሆን በስፍራው ቅድሚያ ሊሰጣቸው የሚገቡ ስራዎችን ሰርቷል። የውሃ ችግሩ ክሪቲካል ወይም ደግሞ ዋና ተብሎ ህብረተ ተማሪዎች ብዙዎች ይቀራሉ፣ ሽንት ቤት የላቸውም እና ይህንን ከዛ ደግሞ ውሃ ለማግኘት ተማሪዎች ትምህርት ተው ብዙ መንገድ የሄደው ሲቀዱ አይተናቸዋል። ስለዚህ ይህን ችግር መጀመሪያ መፍታት ከሚል አኳያ ተነጋግረን ህብረተሰቡ እሱን ስላቀረበልን የውሃ ችግራቸውን ፈታን። አሁን ምትሉ ደግሞ በቀጣይ ደግሞ መንግስትም ሌሎም ድርጅቶች ደግሞ ቀጣይ ያለውን ችግር ይፈታሉ ማለት ነው። ዛሬ ጥሩ ውሃ እየጠጣን ያለንበት ጊዜ ነው። ቀደም ሲልም ያለው ነገር ለምን አንስተ ነው ለምን ተነስቶስ ያለው የነበረ ከብት የማይጠጣውን ሰው አጎንብሶ ጭቃ እየዛቀ የሚጠጣበት ቦታ ነበር፣ ሊያውም እየተቸገረ ዛሬ ግን እናንተና መንግስትን አውሎ ያግባልን። በእናንተ አማካኝነት ዛሬ ጥሩ ውሃ እየጠጣን እዚህ ድረስ እየመጣ ነው። ወደፊትም ጭምር ደግሞ ይህን የተሻሻለ ነገር ይደረግናል የሚል እቅዱ ተስፋ አለን። ትምህርት ቤቱም እንደዚሁ መሰረት የተሻለ ይደረግልናል የሚል እቅዱም አለ ምኞቱም አለ። የተማሪዎቻችን ለቅሶ ሰምተው የሚገርም ነገር ሌላ ድርጅት 2-3 ዓመት ጠብቆ ነው ምላሽ የሚሰጥን። እነሱ ግን 2 ወር ባልሞላ ጊዜ ነው መልስ የሰጡን። ስለዚህ ይህን ተጠቃሚ በማድረግ ያው እንደምታየው የንጹህ ውሃ ተጠቃሚ ነን፣ የንጹህ የዘመናዊ መጸዳጃ ተጠቃሚ ነን። የሴትም የወንድም እያንዳንዳቸው ውሃ አላቸው፣ እያንዳንዳቸው ዘመናዊ ናቸው፣ የሚታጠቡ ናቸው። ታዲያ ፋና ብሮድካስቲንግ ኮርፖሬትም የትምህርት ቤቱን ስር የሰደደ ችግር በመመልከት ወደ ሰሜን ሸዋ ዞን አስተዳደር በማቅናት ለዞኑ ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ ትምህርት ቤቱ ያለበትን ሁኔታ በተመለከተ መረጃው አላችሁ ሲል ጠይቋል። ፉራ የምትባል ትምህርት ቤት አላወቅኳትም እኔ ራሷን አስችሎ። ስለዚህ ምንድን ነው ሊሆን የሚችለው? ይህን መረጃ ወስደን የትምህርት መምሪያው ምስከታይ ድረስ ሄዶ ቼክ እንዲያረጋግጥና
ምናልባትም አሁን ትምርት ቤቶች ዝግ ስለሆኑ በዚህ አጋጣሚ የትምርት ቤት ገጽታ የመቀየር ስራ እንስራ ይያልን ስለሆነ አንዱ የትኩረት ማዕከል አድርገን ቦታው ድረስ ተገኝተው ምንድነው ችግሩ የሚለውን ችግሩን ለይተን ለማስተካከል ጥረት እናደርጋለን። ስለ ትምርት ቤቱ በቂ መረጃ እንደሌላቸው የገለጹት የዞኑ አስተዳዳሪ ቃለ መጠይቅ በመናደርግላቸው ጊዜ አፍታ ወስደው ለጉዳዩ ቅርብ ናቸው ያሏቸውን የዞኑን የትምርት ጽፈት ቤት ኃላፊ ስልክ ደውለው በመጥራት በጉዳዩ ዙሪያ ማብራሪያ እንዲሰጡ አድርገዋል። መሰረታዊ የገጽታ ችግር አለ። የተቋማት ገጽታ ችግር ካለባቸው ተማሮች በአግባቡ ወንበር ላይ ካልተማሩ የሚፈልገውን የተማሮች ውጤት አችን ማድረግ አይቻልም። ስለዚህን በደንብ እንትን ብለን ከወረዳ ማሩ ጋር አስተባባሪን ጭምር ይዘን ተነጋግረን ከፍተኛ የሆነ ሀብት ሞባይላይዝ ተደርጎ የተቋማት ገጽታ መሻሻል አለበት ነው የሚል ተነጋግረን እየሰራ ያለበት ሁኔታ አለ። ችግሩ አንድ ቀን ጀምር ላይቀረፍ ይችላል። የዞኑ አስተዳዳሪ አቶ ታደሰ እንዲያለውን የህዝብ ችግር ለሚመለከተው አካል ጥቆማ ላደረገው ፋና ብሮድካስቲንግ ኮርፖሬት ምስጋናቸውን በማቅረብ የትምህርት ቤቱን ገጽታ በተመለከተ ግን በአጭር ጊዜ ውስጥ እልባት ለመስጠት እንደሚሰራ ቃል ገብተዋል። ያው ለሌላ ስራ በሄዳችሁበት አጋጣሚ እንዲህ አይነት የህዝብን ችግር የሚመለከተው አካላትም እንዲያቀው በማድረጋችሁ በራሴና በሰሜን ሸዋ ዞን ህዝብ ስም ላመሰግን ወዳለሁ። ያ ምንም እንኳን እናንተም የዜግነት ግዴታ ያለባችሁ ቢሆንም ዝም ብላችሁ መሄድ ትችሉ ነበር። ነገር እንዲህ አይነት መጠቆም እናንተ የናይታችሁ ነግራችሁናል፣ እኛ ደግሞ ያላየናቸው እናንተም ያላያችኋቸው ከዚህ ምናልባትም የተናነሱ ሊኖሩ ስለሚችሉ ያንዳንዱ አካባቢ እየፈተሽን በሚቻለው ልክ እንግዲህ ወደ ኋላ ከቆጠር በአመታት ከለካኑ ብዙ ጉለቶች ሊኖሩ ይችላል። ስለዚህ እኛ ለናረግም እንችለው አሁን ከደረስንበት ጊዜ ጀምሮ እኛም ቁርጠኛ ሆነን ህብረተሰባችንም ቁርጠኛ ሆኖ የሚያግዙን ባለሀብቶቻችንም ቁርጠኛ ሆነን በእርግጠኝነት በአጭር ጊዜ እናሻሽላቸዋለን።